ሰላም ሰላም፣ እንዴት ናችሁ የኔ ቻናል ተከታታዮች? እንደምን ሰነበታችሁ? ስራ፣ ጤና፣ ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ሰሞኑን ጠፋ ጠፋ ብያለሁ። ያው እንግዲህ እንደ ወረት ነገር አደረግኩት መሰለኝ። ስራዬን አክብራችሁ ያው መልክ ጥሩ ነው እያላችሁ በመልካምነት ጊዜያችሁን ሰጥታችሁ ስለምትከታተሉኝ፣ ስለምታዩኝ፣ ስለምትሰጡኝ አስተያየት በጣም አመሰግናለሁ። ከመቀመጫ ብድግ ብዬ ነው ማመሰግናችሁ። ከክፉ ነገር ሁላ ይሰውራችሁ። ይህንን ክፉና አስከፊ በሽታ ከምድረ ገጽ ያጥፋልን። ኢትዮጵያ ለዘላለም ትኑር። ኢትዮጵያኖች፣ ኤርትራኖች፣ ሙስሊም፣ ክርስቲያኑ፣ አማኙ በሙሉ እንኳን በሰላም ወደ እኔ ቻናል በሰላም መጣችሁ ብዬ ያው እንግዲህ ጠፋ ጠፋ ብያለሁ። ሰሞኑን ብዙም አልተመቸኝም ነበረ። ዛሬም ራሱ ያው እንደዚህ በቃ ላናግራችሁ ብዬ ነው እንጂ ጨብረረር ብዬ ዘረክረክ ብዬ ነው የመጣሁትኝ። ምንም አይደለም። እናንተ ደግሞ በጣም ነው የምትወዱኝ። እንዲሆኝ ብመጣ በመጥፋቴ በጣም እህኔ ምን ሆና ነው የጠፋችሁ? እቺ እንዲህ ምን ነው ብቅ ብላ ወረተኛ ሆነች ምናምን ሳትሉኝ አትቀሩም። ዩቱብን በፖሊስ ሳያስፈልገኝ ይቀራል ብላችሁ ነው እንዴ? ጠፋ ብያለሁ። በጣም መጣ አልኩኝና ጠፋ አልኩኝ። በነገራችን ላይ እኔ ስመጣ እንዲህ ብዙ ነገር ከባድም መስሎ አልታየኝም። ቀለል አድርጌው ነበር የመጣሁትኝ፣ ግን ትንሽ ከበድ ይላል። እዚህ ጋር እንትን ማለት ከመቅረጹ አንስቶ እንደገና ደግሞ ብዙ ነገሮች ስለምን ዛሬ ምን ስለምን ማብራት አለብኝ፣ ዛሬ ስለምን ማቅረብ አለብኝ። እነኚህ ሁላ ስህተቶች አሉኝ። እነኚህን ስህተቶቼን ሁላ እያለ እያያችሁ ቤተሰብ ስላደረጋችሁኝ በርቺ፣ ጎበዝ፣ ወደፊት ምንም አይደለ ታስተካክያለሽ እያላችሁኝ እስከ ዛሬ አብራችሁኝ ስላላችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ብያችኋለሁ። እና ውዶቼ ባለፈው ለጥቂት ቀናት ራቅ ብዬ ነበር፣ እንግዳም ነበረብኝ። ከእንግዳዎችም ደግሞ ከሸኘ ሆዲያ ምንም አልተስተካከለልኝም። ያልታሰበ አደጋ ገጠመውና ስልኬ አጠፋኝ ማለት ነው። ያልታሰበ ድንገተኛ አደጋ በራሱና ራሱና ራሱ ተጋጩና ትንሽ ለእኔ ያው መስራት አልቻልኩ ነበረ። ስጀምረውም እኔ እንደ ቀልድ ነው ዝም ብሎ ስልኬ ጀመርኩትኝ ነበረ። ግን ምንም አልሆንልሽ ብሎኝ ትንሽ በቃ ሳየው በጣም ደስ የሚልና ጥሩ ነገር ስለሆነ እናንተ አብራችሁን እየተጓዛችሁ አብሶ በጣም አመሰግናለሁ። አሜሪካ ላይ ሆናችሁ የምታዩ ወዳጆች ያላችሁ በጣም አመሰግናለሁ። ዱባይ ላይ፣ ኩዌት፣ ሳውዲ፣ ሊብኒን፣ አረ ስንቱ ብዙ ናቸው የምታዩ ስለ እውነት ከሆነ ፈረንሳይ፣ ኢጣሊያን ድረስ ያሉ። እንዴ እንዴት ነው ይሄ ነገር? ግን እንዴት እንደሆነ አላውቅም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እውነት በጣም የምላችሁ እግዚአብሔር ይስጥልኝ። እኔ ብዙዎቹ ማለት ነው ብዙዎቻችሁ ማለት ነው እኔ እዚህ ውስጥ ከስንት አንድ ልጆች ናችሁ ዩቱብ ያላችሁ ልጆች አብራችሁኝ ስጀምር በላይቭ እየገባው አንዳንዶቹ በቃ ሰብስክራይብ ያደረጉ ምናምን ጥቂት አንድ 15 ልጆች እንኳን የማይሞሉ ናቸው እንጂ ሌላው እንዳለ ዩቱብ ተጠቃሚ አይደለም፣ እኔን የሚያየኝ ማለት ነው። በጣም አመሰግናለሁ ይሄንንም። እናንተም ደግሞ እንግዲህ ያው ግዴታ ዩቱብም ያላችሁ ደግሞ ትንንሽ ጀማሪዎችን እርግጠኛ ነኝ ወደ ላይ ከፍ እንደምታደርጉን እና መታችሁ እንደምታዩን እርግጠኛ ነኝ። እንደገናም ደግሞ ትንንሽም ጀማሪዎች ኑ አብረን እናድጋለን፣ ኑ አብረን እንሰራለን፣ እየተመካከርን እየተወያየን አንዳንድ ነገሮችን አብረን እናድጋለን። ያው እንግዲህ ግድ ነውና አንድ ሰው ለስራ ከተነሳ አንድ ሰው እሰራለሁ ይሄንን ብሎ ካቀደ ምንም የሚያግደው ነገር የለም። የራስ መጠንከር ነው። እና እኔም አሁን ይህን ሰሞን እንዲጋብ የሰጠሁትኝ በስልኬ ምክንያት ነው እንጂ ስለ እውነት ከሆነ ስራ ይህን ሀልን በስቶብኝ አይደለም። ወይ እንደዚህም ወራ አርጌ መውጣት የምችልበት አለ። አጫጭር ቪዲዮዎችን በነገራችን ላይ እየሰራው እየለቀኩኝ ነው። እኛ ቤት ደግሞ በእንትን ላይ ችግር የለም። በጣም ይቅርታ፣ በጣም ነው የሚሞቀው። ዛሬ ክትባት ተከትቤ ያለው ሰሞኑንም የሚሞቅ ነበረ፣ ግን የበለጠ ዛሬ ትንሽ እንትን ብሎ የነበረ ክትባቱ። በነገራችን ላይ አሁን ደህና ነኝ፣ ደህና ሆኜ ነው እያወራኋቸው ያለሁትኝ። እስኪ ማታ ማታ አንዳንዴ እዚች የምቀመጥበት ቦታ ሆኜ ላውራችሁ ብዬ ድምፄ ሊቀንስ ይችላል፣ ሴትዬ ስላለች ነው። ቴሌቪዥንም አለ። ያው እንግዲህ ሁሉንም ትረዱኛላችሁ ብዬ አስባለሁኝ።
እና ይሄ ነው ላችኋለሁ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ስራው፣ ጤናው እንዴት ይዟችኋል? የኮሮናውስ ነገር ራሳችሁን እየጠበቃችሁ ነው? ራሳችሁን ጠብቁ። ዋ እንደው ራሳችሁን ጠብቁ፣ ስለ እውነት ነው የምላችሁ። ኮሮና በጣም እየተስፋፋ ነው የመጣው። አገራችንማ በጣም መዘነጋትን ራሱ እንደመዘግ በጣም በጣም ነው የሚዘናጉት ሀገራችን ላይ ስለ ኮሮና ማለት ነው። እና ዛሬ ትንሽ እኔ ከተከተብኩ ወዲያ ትንሽ እንደ ማጥወልወልና እንትን እንደ ማለት ነገር ብሎኝ ነበር። አሁንም የሆነ ድካም ድካም ነገር አለ። አንዳንዴ ያልበኛል። ሙቀቱን በጣም ኃይለኛ ነው እዚህ ቤሩት ላይ ያለው፣ እሱም ሊሆን ይችላል። እና ይሄ ነው ላችኋለሁ አለሁኝ። እንግዲህ መጥቻለሁ፣ ከክትባቱም ታርፍ ያለው እኔ ክትባቴን ጨርሻለሁ። እናንተም እንግዲህ ተከተቡ ነው ብዬ የምለው፣ እንደ ማስታወቂያ ሳይሆን ተከተቡ፣ ተከተቡ፣ ጥሩ ነው። ስለ ክትባቱ እውነት በጣም ጥሩ ነው። እውነት እንምላችሁ ወደፊት እኛ ሰው ሀገር ላይ ነንና ምን እንደሆንን አናቅም። እኔ አሁን እንግዲህ ለአሁን ተከትቤ ያለው እንግዲህ ደግሞ እሺ ካልሽ ከሶስት ወር እና ከአራት ወር በኋላ ማለት ነው ይሁን አይጂጂ ቴስት የሚባል አለ። እሱን ታሳየኝና እንደገና ደግሞ እንደ አዲስ ሌላ ይሄንን ክትባት በደሜ ውስጥ ብዙ ምንትን ያላለ ከሆነ ልታስከትበኝ ትችላለች። እኔ ከዚህ ከክትባቱ አንድ ነገር አየሁ ብዬ የምለው ምን እንደሆነ ታውቃላችሁ? ከዚህ ቀደም ባለፈው የተከተብኩ ጊዜ በጣም አሳክኮኝና ሰውነቴ ላይ ግልብጥ ብሎ እንደ ቀይ ችፍ ያለ ነገር በጣም አሳክኮኝ ይወጣል። አሁን እዚህ ጋር ግን ከፍ ከፍ ያሉ በዚህ ጋር እና በዚህ ጋር አሉ። እንዲህ አይታዩም፣ አይታወቁም። ለእናንተ ባሳያችሁ ማለት እንዴት እንደማንሳና እንደማሳይ ስለማላውቅ እነዚህ እዚህ ላይ ሁላ ቀን እንዳለ ድብድብ ብሎብኝ በቃ እሷ ራሱ ደውላ ጠይቃ እንዴት ይሻለኛል ምናምን ብላ እንዲህ እኔ ገና እንደገና ደግሞ ሌላ ቦታ ልትወስድ ነው። ከዚህ ቀደም እንዲህ በልቶኝ አሳክጎ እንዲህ ሆኖ ትቶኝ ነው እና አሁንም ተይኝ አልኳት፣ ቆይ ተይኝ አልኳት እና እህቶችን ግን አሁን ደህና ነኝ። በስመ አብ ከተከተብኩ ከአምስት ሰዓት በኋላ አምስት ሰዓት ከሞላኝ በኋላ እንዳለ ሰውነቴን አሳክጎኝ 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 አሳብዶኝ እኔ እንድታይብኝ አልፈለግኩም ነበር። አጋጣሚ እንግዳ መጥቶ ስንሸኝ አየችኝ እና ይህ ምንድን ለካ እንዲህ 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 እላለሁ ምንድን ነው አለች እና እንዲህ ስትል አስታወቀ ያችው ይችው የኔው ጠቆር ያለችው እንደ መቅላት እንደ መቅላት እንደ መቅላት እጄም ላይ ምንም ላይ ስታየው ደነገጠች። እንዲህ እንዲህ አለች እና ቆይ ያለች ስንት ቦታ ደወለች። ኧረ እኔ አልፈልግም። እንደገና ደግሞ ወስዳ እዛ ሐኪም ቤት አጠልጥላ አልታስተኛኝ እኔ አልፈልግም ደህና ነኝ አልኳት። ራሴን ማጠንከር አለብኝ ብዬ ማለት ነው። እና እንደማሳከክ አለኝ። እጄንም እንደማመም አለ በጣም ያማል፣ ያስታውቃል። በጣም ነው የሚያመው። ስለ እውነት ከሆነ የኔ የተለየ እንደሆነ አላውቅም። እኔ ፋይዘር ነው የወጉኝ። እንዴ ፋይዘርም ወቅተው እንደዚህ የሚያመው ምንድን ነው አልኳት። እሷን ሳቀችብኝ እና እንደዛ ትንሽ ህመም አለው፣ ራስ ምታት አለው፣ ያጥወለውላል፣ ያዞራል። እንደ በቃ የሆነ ሆድ ዕቃ ነው የሚደበላልቀው። እኔማ እምቢ ብዬ ተንፏቅቄ ለማንም ሳላሰማ ዥው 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 ሲልብኝ በቃ የሆነ ድቡልቡል ድቡልቡል ነገር ሲታይብኝ እንዲህ እንዲህ ስል ገባሁኝና አልጋዬ ላይ ቀስ ዘፋልኩ። ሳሎን ነበርኩኝ፣ ዘፋልኩ፣ ተኛሁኝ። ተኝቼ የቀሰቀሰችኝ ድምፅ የጠፋባት በእናታችሁ እንደው ግራ ገብቶኛል። አንድ ቀን እንኳን ዝም ማለት ሌሊት ካልሆነ በስተቀር ቀን ድምፄን ካልሰማች ብትሞት አትቀመጥም። ትፈልገኛለች፣ የት ሄድሽ ትለኛለች፣ የት ሄደሽ ነው፣ ምን ሆነሽ ነው ትለኛለች። ከዛ ስልክ እያወራሁኝ ነበረ ጓደኛዬን፣ አልቻልኩም። እሷም ቆይ መጣሁ ብላኝ ስትሄድ ስልኩን ዘጋሁትኝ እና ብቻ ስልኬም ያለበት አላየሁኝም። ገባሁኝና ተኛሁ እና ትንሽ እንትን አልኩኝ። 10 ደቂቃ ያህል ትንሽ በቃ በጣም ከባድ እንትን አለኝ። ከዛ በዛው እንደ ቅልፍ ነገር ሸለብ አድርጎኛል። ደግሞ በዝቹ አጋጣሚ እሷ ጠራችኝ። ስጠፋባት ስጠራኝ ተኝቻለሁ። ምን ነው አልኳ፣ ብድግ አልኩኝ። ምን ድምፅሽ ጠፋብኝ አለች። እኔማ እንዲህ ስሆን እኮ ሳልነግርሽ ገባሁኝ እና ተኛው ትንሽ ይለፍልኝ ብዬ አልኳትኝ በቃ
አይ አለች፣ ቀሰቀስኩሽ በቃ በይተኛ አለችኝ። ከዛ ወዲያ ግን ያቺ የምጣፍጥ እንቅልፍ አልመጣችም፣ ወይ እንደ እንቅልፍ እንደ ስመመን አርጎኝ ነው የእንትን ስትመጣ እና ስጠራኝ ማለት ነው የነቃሁት ከስመመን እንቅልፍ ውስጥ ነው። በጣም ደስ ከሚል ነገር ውስጥ መሰለኝ እንግዲህ አላውቅም። ይሄ ለእኔ የመጀመሪያ ጊዜ ነው። በነገራችን ላይ የትንሽ የቀን እንቅልፍ አለችኝ 10 ደቂቃ። እሷን ካገኘኋት ሰዓት እተኛለሁ። ሰውነቴን ራሱ አሁን በጣም ቀንሷል። በጣም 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 ከሚገባው በላይ 10 ኪሎ ያህል ቀንሻለሁ። አሮጊቴ ከሞተች ወዲህ በጣም ደንግጬ ነበረ። ሰው ሲሞት ብዙም አልወድም። በነገራችን ላይ አምኜ የማልቀበል ሰው ነኝ፣ ለምን እንደሆነ አላውቅም። እና እሱም ትንሽ ነው መሰለኝ ትንሽ ከዛ ወዲህ ግን እንደውም ትንሽ አሁን 1-4 ኪሎ ጨምሬያለሁ። እና በቃ የአቅምን ማነስ ነው መሰለኝ ብዬ አስብ ሄደት ብዬላችሁ ተመለስኩ ማለት ነው። ትንሽ በስመመን እንቅልፍ ደስ የምትል እንቅልፍ ውስጥ ብቻ ስቀሰቅሰኝ ነው የምሰማውን ያላቅም መታ ምንድን ነው ብላ ስትለኝ ነው ምነው ጠፋል? ድምፅ አልሰማችም፣ ድምፅሽ ጠፋ ነው ያለች። ከዛ ይኸው ነቃ አልኩኝና ትንሽ ውሎ እንትን ብዬ ነበር። አሁን ላይ ቆይ እስኪ ጓደኞች ልያቸው ላናግራቸው እንዲ ጠፋው ትንሽ ተረት ተረት ላውራላችሁ ስለዚህ አልኩኝና ከች አልኩኝ። እውነት አንዳንዴ ደግሞ በእናታችሁ እዩኝ፣ እሺ በእናታችሁ እዩኝ። እውነት ደግሞ ቤተሰብ አድርጉኝ። አላሳዝናችሁም እንዴ? እኔ በጣም ነው የማሳዝነው። እኔ ወሬም ባይጥም እኔም ቆንጆ ባልሆን እኔ በቃ እንዴት ነው ከዘር ነፃ ነው ከፖለቲካ ነፃ ነው። እዩኝና በደንብ ቶሎ ቶሎ ቤተሰብ አድርጉኝና ልጆቼ ጋር እንድገባ ዩቱብ መክፈል ሲጀምር ማለት ነው የሚከፍለኝ ከሆነ ብር ብዬ ልጆቼ ጋር ገብቼ ከልጆቼ ጋር ነው የምኖረው። እንጂ ምነው ሸዋ እንደዛ ነው እንጂ የሚሻለው። ግን አያድግም ምኞት አይከለከልም እና ነው እንጂ አይ እኔ እግዚአብሔር ይመስገን። በነገራችን ላይ እንዲያው ከጀመርኩት ልስራ ሰዎች ስታዩኝ ምናምን ለብሱ አሜሪካ ላይ ያላችሁ ምናምን ወገኖቼ ምናምን ስታዩ ጊዜ ደስ አለኝ። አሁንም ደግሞ ለምታውቋቸው ሼር እያደረጋችሁ ሰብስክራይብ እያደረጋችሁ ቪዲዮዋን 5 ደቂቃ እያያችሁ ሰብስክራይብ አድርጉ። ከዛ በቃ አድጋለሁ ማለት ነው። አድጋለሁ እኔ አይደለሁም እሱ ነው የሚያድገው። እኔማ አረጀሁ ገና በስተርጅና እንደገና እሱን ላሳድግ ተነሳሁ እንጂ ስንት ዓመት ተቀምጬ ብዙ ነገር መስራት የምችለውን ዛሬ ነው የነቃሁትኝ። ለነገሩ ኑሮ የማመች አልነበረም። አሁን ነው ትንሽ የተረጋጋ ህይወት የኖርኩት። እግዚአብሔር ይመስገን። እግዚአብሔርን ማስከፋት ጥሩ አይደለም። አሁን ትንሽ የተረጋጋ ህይወት እየኖርኩኝ ነው ማለት የራሴ የሆነ ቦታ ነው የምቀመጠው። አንድ ማዳም ነች ያለችኝ፣ እግዚአብሔር ይመስገን በጣም መልካም ናት። በፊት የሚያዙኝ 5 ነበሩ፣ 5 ማዳሞች ነበሩ። 5ቱንም ችዬ 5 ዓመት የተቀመጥኩት ከአሮጊቴ ጋር 6 ነበሩ፣ 5 ዓመት የተቀመጥኩት። አሁን በቃ አንድ ነች ያለችኝ። ከእሷ ጋር ደግሞ ነው ደግሞ ይቅርታ እያከኩ አይደለም፣ ያልበኛል። ፀጉሬ ሁላ ነው የሚያልበኝ፣ በጣም ነው የሚያልበው። ውሃ አልጠጣም፣ ለዛ ነው መሰለኝ። በጣም ነው ውሃ ነው ብታይ ሰውነቴ ሁላ። ውሃም ደግሞ አልጠጣም፣ ውሃ አልወድም። ውሃ ጠጡ በእናታችሁ፣ ውሃ ጠጡ። ውሃ ጥሩ ነው፣ ውሃ ጠጡ። እና ይሄን ይመስላል እንግዲህ እንደምታዩኝና ላይክ እንደምታደርጉ እርግጠኛ ነኝ። ሰብስክራይብ እንታደርጋላችሁ ውድድ አደርጋችኋለሁ። መልካሙን ሁላ ተመኘሁላችሁ። ኢትዮጵያ ለዘላለም ትኑር። መልካም መልካሙን ተመኘሁላችሁ። ደህና ሁኑልኝ። ቪዲዮን አበዛሁትኝ፣ በጣም ይቅርታ። ከጀመርኩ አለቅም፣ አወራችኋለሁ። እውነት እዩኝ፣ በእናታችሁ እዩኝ። እሺ አይከፈልበትም፣ እዩኝ እናንተ። እኔ እንጃ፣ እኔ ኢትዮጵያ ሁላ ያዩኛል፣ በጣም ደስ የሚለው ነገር እና ለማንኛውም ደህና ሁኑልኝ። ውድድ አደርጋችኋለሁ። ባይ ባይ።